የመቀሌ ከበባ የጁንታ ባለስልጣን መኮብለልና የወጣቶች አፈና በመቀሌ የሂትለር ኮከብ ቆጣሪና የህውሃት የጣር ድምጽ ጊዜው የሁለተኛው ዓለም ጦርነት ማብቂያ ነበር። የናዚው መሪ አዶልፍ ሂትለር በርሊን አካባቢ ባስገነባው የኮንክሪት ምድራዊ ዋሻ ውስጥ ከምድር በታች ሆኖ በሰራዊቱ ላይ ስለሚደርሰው ተደጋጋሚ ሽንፈት ዜና እየሰማ ከፍተኛ ጭንቀት ውስጥ ገብቷል። የተፎካካሪዎቹ ጉልበት ከጊዜ ወደ ጊዜ ፈርጥሞ ድባቅ ሊመታው ከጫፍ ደርሷል። ሂትለር ይህን እውነታ መቀበል ቢከብድም ቅሉ ሊለውጠው ደግሞ አቅም አልነበረውም። ጭንቅ ውስጥ ገባ። የሚይዝ የሚጨብጠውን አጣ። በዚህ ተስፋ አስቆራጭ ሰዓት አብሮት ምሽግ ውስጥ ያለውን ኮከብ ቆጣሪ በጥያቄ አዋክበው ጀመር። በቃ ጦርነቱ በእኛ ተሸናፊነት ሊጠናቀቅ ነው ማለት ነው አለ። አሁን ጌታዬ ሲል መለሰ ኮከብ ቆጣሪው መሬት መሬቱን እያየ። እሺ የኔ ዕጣ ፈንታ ምን ይሆናል? የምሞት ይመስልሃል? አለ ሂትለር። አሁን ጌታዬ፣ ለመሆኑ መቼ ነው የምሞተው? የአይሁዶች በዓል ዕለት። የትኛው የአይሁድ በዓል? ንገረኝ፣ በዓላቸው የሚውልበትን ቀን ማወቅ ፈልጋለሁ። ጌታዬ፣ እርሶ በየትኛውም ቀን ቢሞቱ ያ ዕለት ለአይሁዳውያን ታላቅ የድል ቀናቸው መሆኑ አይቀርም አለው ይባላል። በታሪክ አጋጣሚ የህውሃት መሪዎች ተመሳሳይ ጥያቄ ለኮከብ ቆጣሪዎቻቸው የሚያቀርቡበት 11ኛው ሰዓት ላይ ደርሰዋል። ዙሪያቸው ተከቧል። ያሰለጠኑት ሚሊሻ በየአቅጣጫው እየሸሸ እጁን እየሰጠ ነው። ያለ ጥርጥር ሽንፈታቸውን ይከናነባሉ። ቀኗ እሁድም ዋለች ሰኞ፣ አርብም ሆነች ቅዳሜ ያች ዕለት እንደ ክልል የትግራይ ህዝብ ትንሣኤ የሚረጋገጥበት፣ እንደ ሀገር ኢትዮጵያ ትልቅ ሸክም ከትከሻዋ ላይ የምታራግፍበት ዕለት ይሆናል። ታሪክም ያችን ዕለት ፈጽሞ አይዘነጋትም። መቀሌ ሙሉ በሙሉ ተከባለች። ህውሃትም ጭንቅ ውስጥ ገብታለች። ጭንቀቷም ሲባባስባት የመቀሌ ወጣቶችን እያፈነች እንደሆነ ለማወቅ ተችሏል። ከወጣቶች ባሻገር ሽማግሌዎችን ሳይቀር እያሳደደች እንደሆነ ለማወቅ ተችሏል። ጦርነቱን ለመመከት ዝግጁ ነን እያሉ ሲዝቱ የነበሩት የከፍተኛው የጁንታ ባለስልጣን ወደ ውጭ ሀገር መኮብለላቸው ታውቋል። ለመሆኑ የህውሃት መስራችና ከፍተኛ ባለስልጣን እንዴት ሊኮበልሉ ቻሉ? የምንመለስበት ጉዳይ ይሆናል። የዛሬው መሰናዷችን በዚህ ብቻ አይወሰንም። መቀሌ በዚህ ሰዓት ምን እንደምትመስል፣ በህውሃት እንዳይታፈኑ ጣራ ላይ ስለሚያድሩት የመቀሌ ወጣቶች የምንነግራችሁ ይኖራል። መልካም ቆይታ። ኪውሃ መቀሌ ተደረሰ። የመጨረሻው መጨረሻ በታየ ቦጋለ። ሕግ የማስከበር ኦፕሬሽን ከተጠበቀው በላይ በፍጥነት ተራምዶ ሊጠናቀቅ እጅግ ቅርብ ጫፍ ኩይሃ ደርሷል። ይሁንና በመላው ዓለም የሚገኝ ኢትዮጵያዊ ወገን መጽሐፈ ወግ ጦር ከፈታው ወሬ የፈታው እንዲል ከጅምሮ አንስቶ በጭንቀት ተወጥሮ ከርሟል። ደግሞስ ከሀገር ህልውና በላይ ምን የሚያስጨንቅ ጉዳይ አለና? የዚህ ምክንያቶች ደግሞ ወንበዴዎችን በለኮሱት እሳት መልሶ የማቃጠል ሕግን የማስከበር ዘመቻው ከተጀመረ አንስቶ በሚገርም ፍጥነት በመላው ዓለም የሚገኙ የመርዘኛው ትህነግ ህውሃት አባላትና ተላላኪ የተለከፉ የኦነግ ቡችሎች ከ100,000 በላይ የትዊተር አካውንት ከፍተው የተዛባ መረጃ በየቅጽበቱ በመልቀቅ መጠመዳቸው፣ በፌስቡክም ሳይታክቶ የተሳሳተ መረጃ መልቀቃቸው የውጭ ኃይሎች ጣልቃ ሊገቡና ሁኔታውን ሊያባብሱት አሊያም ዓለም አቀፋዊ መልክ ይይዛል ተብሎ መገመቱ፣ ወደ ባህር ዳርና ጎንደር የተወነጨፉ ሮኬቶች፣ ኦነግና ትህነግ በመተከልና በተለያዩ አካባቢዎች ንጹሐን የአማራ ተወላጆችን በአሰቃቂ ሁኔታ መግደልና በተላላኪዎቹ ላይ እየተወሰደ ያለውን እርምጃ በጥርጣሬ የሚያዩ ወገኖች መበራከታቸው፣ ኮንሶ አካባቢ በቅርቡ የተቀሰቀሰው አስቀያሚ ግጭት፣ ወትሮም መግለጫና ውሸት መገለጫው የሆነው የትህነግ ቲፒኤልኤፍ ኮራ አመራር 2 ክፍለ ጦሮችን እንዳለ ደመሰስን፣ 10,000 ማረክን፣ አውቀን አሳልፈን መልሰን ተቆጣጠርን፣ የኢትዮጵያ መንግስት ለድርድር ተንበረከከ፣ 80 እጅ የኢትዮጵያ መሳሪያና ሰራዊት እንዲሁም ሰሜን እዝ በእጃችን ነው፣ ትግራይ መግባት እንጂ መውጣት አይቻልም፣ ወደ መሃል አስገብተን እንቀብራቸዋለን ማለታቸውና ሚዲያዎቻቸውም ያለ ከልካይ እንዳሻቸው እንዲፈነጩ እድል በማግኘታቸውና መሰል ዳራዎች ነበር። ከዚሁ መሳ ለመሳ ስለ ዘመቻው መረጃ የሚሰጥ ብቸኛ ቋት እንደሆነ በመንግስት የተገለጸው የአስቸኳይ ጊዜ አዋጅ ማጣሪያ በፌስቡክ ገጹ የሚለቃቸው መልእክቶች
በጣም ቁጥብ ያልተብራሩና ከአናሎግ ወያኔ ማህበራዊ ሚዲያ የፕሮፓጋንዳ ዘመቻ አንጻር ሊመጣጠን የማይችል ሆኖ መገኘቱ ነው። በተጓዳኝም ቁጥሩ የማይናቅ ወገን ከዋና ዋና የሚዲያ አውታሮች ይልቅ ማህበራዊ ሚዲያ ላይ ማሳለፉና በመንግስትና በትህነግ ሚዲያ መረጃ የሰፋ ልዩነት ማዕከል አጣብቂኝ ውስጥ በመግባቱ ነበር። በዚህ አጋጣሚ የተፈጠረውን የመረጃ ክፍተት ለመሙላትና ህግ በማስከበር ዘመቻው ወገን የተፈጠረበትን ብዥታ በማጥራት ረገድ ታላቅ ድርሻ ለተወጣችሁ የማህበራዊ ሚዲያ አናብስት ከፍተኛ ምስጋና ይድረሳችሁ። በአንጻሩ አንዳች የረባ አስተዋጽኦ ሳታደርጉ መረጃ የሚያደርሱ ጀግኖችን በመተቸት ተጠምዳችሁ የነበራችሁ የግሮሰሪ ፌስቡከሮች እፈሩ እንጂ ትንታጎቹ የማህበራዊ ሚዲያ አንቂዎች የቁርጥ ቀን ልጆች ሆነው በፍልሚያው አንድ አውድ ቀድመው በመገኘት የተሳሳቱ ፕሮፓጋንዳዎችን እየመከቱና የሰራዊታችንን ግስጋሴ በማሳወቅ በትውልዱ ህሊና ውስጥ የማይዘነጋ አሻራቸውን አሳርፈዋል። በመጨረሻም የሰራዊታችን ሕያው የሌሊት ግስጋሴ የነበረው መልክ የሚከተለውን ይመስላል። ዋናው ኃይል አዲግራትን ከተቆጣጠረ በኋላ በመንገድ የሚያጋጥሙትን ግብስብሶች እየጠራረገ ወደ መቀሌ ተሞ በመገስገስ ኩይሃ ደርሷል። ራሱን በመከላከያ ወረዳ ውስጥ ከጥቃት እየተከላከለ በቅኝት ውስጥ የነበረው ኃይል በሁሉም አቅጣጫ መቀሌን በከበባ ቀለበት ውስጥ አስገብቷታል። ይህ በእንዲህ እንዳለ የጁንታው ባለሥልጣናት የተለመደውን የመግለጫ ጋጋታ ሲደሰኩሩ አልታየም። የዳንኤል ብርሃን የፌስቡክ ገጽም ትንፍሽ አላለችም። ቀድሞ ከተቀረጹ ፕሮግራሞች ውጪ አዳዲስ የሐሰት ዜናዎች መፈብረክም አልተቻለም። በመንግሥት በኩል በመቀሌ ከተማ ውስጥ በተቻለ አቅም ንጹሐን ሳይጎዱ ወንበዴዎችን በመደምሰስ የሕግ የበላይነትን የማስከበር ዘመቻውን ቁልፍ ሥራ ለማጠናቀቅ በተለየ ሁኔታ የሰለጠነው የሰራዊት ክፍል በተጠንቀቅ ቆሟል። ባላማጣ መሆኒ ከመጣው ኃይል ጋር በመቀናጀት ሰራዊታችን አሁን በቆረጣ አካሄድ አሳብሮና ተሰባጥሮ የሚገኘው ኩይሃና በአራቱም አቅጣጫዎች ዙሪያ ከመቀሌ እጅግ በጣም በቅርብ ርቀት ላይ ነው። ከኩይሃ እስከ መቀሌ ከተማ ያለው ርቀት 14 ኪሎ ሜትር ብቻ ነው። ይህም በተሽከርካሪ ለመድረስ 26 ደቂቃ ብቻ የሚፈጅ ሲሆን በእግር ተጉዞ ደግሞ 2 ሰዓት ገደማ አካባቢ ይወስዳል። የቀረው አንድ ነገር ነው፣ ከመቀሌ ከተማ ድሉን ማብሰር። በመቀጠል ትግራይን ጨምሮ በየስፍራው የሚልከሰከሱ ሽፍቶችን በአጭር ጊዜ አደም ማስገዛቱ ፈጽሞ አዳጋች አይሆንም። መቀሌ ሲደረስ ሰራዊቱ ይከበባል የሚለውን ስጋት በተመለከተ መቀሌን አዲስ አበባ አድርገን ብንወስድ አቃቂ፣ ቡራዩ፣ ሰበታ፣ ሱሉልታ፣ ሰንዳፋ በሰራዊታችን ቁጥጥር ስር ናቸው። ወደ ኋላ የሚገኙ ከተሞች በሙሉ ተይዘው ዘሶኮልድ ከበባው ሊሆን የሚችለው ከዋሻ ውስጥ በመውጣት ነው። በሁሉም አቅጣጫ ከኋላ ደጀን ላይ የተሰለፈውን መከላከያ ሰራዊታችን የአማራ ልዩ ኃይልና ሚሊሻ ነው። የዙሩ ድርድርና መሃሉ አይነገርም። ድሉን በተመለከተ ዜርፎር ኢቲዜ ፎርጎን ኮንክሉዥን ያበቃለት ጉዳይ ነው። በሉ ሳንዘናጋ ወደ ጸሎት። ድሉን ሳታበስረን ከፖለቲካው አውድ አትውጣ ለሚለው የጀማው ጥያቄ እነሆ የመጨረሻው መልእክቴ። የየግላችን በሆኑት በብሔረሰብ ሃይማኖትና ሊለያዩን በማይችሉ አጥሮች ሳንጋረድ በኢትዮጵያዊ ቤተሰባዊነት እጅ ለእጅ ተያይዘን እንቁም። በዘመነ ሉላዊነት እንኳን ተለያይቶ አንድ ሆኖም መግፋት አዳጋች ነው። በትናንት ተቸንክረን በቆሞ ቀር ገልቱ ሳቤ አንነቋቁር፣ ለቀኑ ክፋቱ ይበቀዋልና። ሞትና ውርደት ለኢትዮጵያ ጠላቶች፣ ድል ለኢትዮጵያ ሕዝብ። ታየ ቦጋለ አረጋ፣ ኢልመደሱ ኦዳ፣ ዘነጌሌ ቦረና፣ ቦረና ወጉጂ። ጁንታው የመቀሌ ወጣቶችን ለምንና እንዴት አፈናቸው? ከዚህ ጋር በተያያዘ ፈታዴሊ ከመቀሌ የደረሰውን ጥብቅ መልእክት እንደሚከተለው ታቀርባለች። መቀሌ ወጣቶች አፈሳ እየተካሄደ ነው። ወጣቶች ጣራ ላይ እያደሩ እንደሆነ እየተሰማ ነው። እባካችሁ ይህ ጦርነት ይብቃ፣ እጃችሁን ስጡ ለማለት የደፈሩ አንዳንድ ደፋር ሽማግሌዎች በአፍቃሪ አብይነት በአረና ደጋፊነት ተከሰው ታስረዋል። ጁንታዋ በፖለቲካ ያሰረችውን ከመከላከያ ጋር ለማዋጋትና ፊት ለፊት ለማሰለፍ በይቅርታ እየፈታች መሆኑ እየተነገረ ነው። የተፈቱት እያመለጡ ነው። የሚያመልጡትን በጥይት መምታት ትዕዛዝ ወጥቷል። ጦሩ መቀሌ በዚህ አጭር ጊዜ መድረሱ ሕዝቡን አስጨንቆታል። አድዋ፣ አክሱምና አዲግራት መያዛቸው የተሰማ ጊዜ መቀሌስ እንዴት አትያዝ ታዲያ እያለ በስጋት ተወጥሮ ነው ያለው። ከከተማው መውጣት በይፋ ተከልክሏል። በየቤቱ እየተፈተሸ ምግብ ያከማቹ ሰዎችን እያስፈራሩ እየተቀበሉ ነው። በሀብታሞችና በድሆች መካከል የነበረው ክፍተት በምግብ ሸመታው ላይ በመንጸባረቁ በሕዝቡ ላይ ቁጣ ቀስቅሷል። ፕሮፓጋንዳና እናቶችን በየመንደሩ በከበሮ የታጀበ
የድሮ የድል ዘመን ዜማዎችን በማሰማት ሲደረግ የነበረው ዘመቻ አሁን እየተዳከመ ነው። በግድ ጨፍሩ እያለ ጁንታው እያስገደደ ነው። አረናዎችን ፖለቲካ ፓርቲውን አፍርሱ እያሉ አስጨንቀዋል። ግደሉን እንጂ አናፈርስም በማለታቸው የታሰሩ ብዙ ናቸው። የሎጂስቲክ ችግር ስለተከሰተ ከመቀሌ ውጭ ያለው ጦር በረሃብ ሊፈታ ይችላል ተብሏል። ለዚህም በትግራይ ሕዝብ አስመስለው ለጦሩ ሎጂስቲክ ለማቀበል ዓለም አቀፍ ጫና ለማድረግ የትህነግ ዳያስፖራ ሰልፍ ላይ ናቸው። አሸንፈናል ከሚለው ዜማ እንፈነጫለን ከሚለው ዜማ ወደ እልቂት ውታ ተቀይሯል። የአሜሪካ በይፋ ከኢትዮጵያ ጋር መሆን ቅጥል አድርጓቸዋል። ለትራምፕ አቤት ይበሉ ለባይደን ግራ ገብቷቸው እየባዘኑ ነው። በሌላ በኩል የፋይናንስና የንግድ ድርጅቶች አካውንት መታገዱ በትህነግ ስውር ደጋፊና አሰማሪዎች ዘንድ መከዳዳትን ፈጥሯል። ለማስረበሽ የተቀበሉትን ብር ወደ ራሳቸው አዙረውት ትግሉን እየከዱ መሆኑ መቀሌ ያለው ጁንታን አሳብዷል። የጦርነቱ መጨረሻ በመከላከያ እንደሚደመደም የገባቸው አንዳንዶች ከአብይ ጋር ለመተባበር ይፈልጋሉ፣ ነገር ግን የሕግ ከለላ ይፈልጋሉ የሚል መረጃ እየወጣ ነው። ኮብላዩ የጁንታ ባለስልጣን፣ ጦር ደምስሰን ጦር ፈጥረናል፣ ሜካናይዝድ ደምስሰን ሜካናይዝድ ፈጥረናል፣ ሰራዊት መገንባት እንችልበታለን፣ ጦርነት ምን እንደሆነ እናውቃለን፣ ጦርነት ብዙ ኪሳራን ያስከትላል፣ ስለዚህ ጦርነትን አንፈልግም፣ ነገር ግን የመጣብንን ጦርነት ለመመከት ዝግጁ ነን፣ እንዴት መመከት እንዳለብንም እናውቃለን። አቶ ስዬ አብርሃ ይህን ተናግረው ብዙም ሳይቆዩ በጦርነቱ ዋዜማ ሀገር ጥለው ወጥተዋል። እሳቱን ለኩሰው ዳር ወጥተው እየሞቁት ነው። በእሳቸው የአፍ ካራቴ የትግራይን ሕፃናት ለእሳት ማግደው፣ እሳቸው አሜሪካን ቦስተን አይስክሬም እየላሱ እንደ ሆሊውድ የጦርነት ፊልም ከሶፋቸው ላይ ጦርነቱን በሪሞት እየመሩ በፒጃማ ሆነው እየተመለከቱት ነው። ጦርነትን አንፈልገውም፣ ከመጣ ግን እንዴት መመከት እንዳለብን እናውቅበታለን፣ ጉራ አይደለም ሲሉ እንዳልፎከሩ የቁርጡ ቀን ሲመጣ ሻንጣቸውን ሸክፈው ወደ አሜሪካ ብስ አሉ። ከቦስተን ሆነው እየመከቱ ይሆን? በዚህ ጊዜ እንኳን እብድ ጓደኞቹን ይምከሩና እጅ ሰጥተው ራሳቸውንም ከውርደት ሞት፣ የትግራይ ሕዝብንም ከእልቂት ያድኑ ተብለው ሲጠየቁ በዚህ ጉዳይ ምንም አስተያየት አልሰጥም እንዳሉም ሰማው። የእርሶ ፉከራ እስከዚህ ድረስ ነው። ትንሽ ማሰብ ይችላሉ ብዬ ገምቼ ነበር። ተሳስቻለሁ። ሕውሃቶች ከአንድ ንጥረ ነገር የተቀመማችሁ እጅግ ሲበዛ አሪዎስ አረመኔ ናችሁ፣ ሰይጣን የሚቀናባችሁ እርግሞች። አንድ ነገር ላስረግጥሎት፣ እሳቱን ሞቀው ሲጨርሱ ካሉበት ለፍርድ መቅረቦ ግን አይቀርም። በለው በለው ብሎ ማምለጥ አይቻልም። ናትናኤል መኮንን ስለ ስዬ አብርሃ ከጻፈው የተወሰደ